በጣም ጥሩ በዛሬ ቪዲዮአችን የምናየው ጃቫ JDK 21 እንዴት ኮንፊገር እንደምናደርግ ነው። ኮንፊገር የምናደርግበት ዋናው ምክንያት ሌሎች አፕሊኬሽኖች የጃቫ ኢንስታሌሽን ፓዛችንን በቀላሉ ማግኘት እንዲችሉ ነው። ለምሳሌ ኮማንድ ፕሮምፕት ሊሆን ይችላል ወይም ደግሞ IDE ኢንተግሬትድ ዴቨሎፕመንት ኢንቫይሮንመንት የምንላቸው ሊሆኑ ይችላሉ such as ኔትቢንስ ወይም ደግሞ ኢክሊፕስ ሊሆን ይችላል ወይም ሌሎች ከጃቫ ኢንቫይሮንመንታችን ጋር አብረው መስራት የጃቫ JDK ኢንስታሌሽን ፎልደራችን አክሰስ ማድረግ እንዲችሉ የምንፈልጋቸው አፕሊኬሽኖች አክሰስ ማድረግ እንዲችሉ ፓዙን እንዲያውቁ የምናስችልበት ይሆናል ማለት ነው። ስለዚህ መጀመሪያ JDK መጫኑን ቼክ እናደርጋለን። ኤክስፕሎረር እንከፍታለን። ኢንስታሌሽን ፎልደራችን ጋር እንሄዳለን። እኔ ጋር ሎካል ዲስክ ሲ ላይ ነው የጫንኩት። ፕሮግራም ፋይልስ ውስጥ ጃቫ የሚል ፎልደር አለ። JDK 21 ጭነናል ማለት ነው። ይሄ ኮንፊግሬሽን መኖር አለመኖሩን ደግሞ ቼክ ማድረግ እንችላለን ማለት ነው። ኮማንድ ፕሮምፕት ከፍቼ ጃቫ የሚለውን ኮማንድ ኮምፓይል ለማድረግ የምንጠቀምበት ኮማንድ ነው። አላቀውም ነው የሚለን ወይም ጃቫ ሲ ይሄ ደግሞ ኮምፓይል ለማድረግ የምንጠቀምበት ነው። ይሄንንም አላቀውም ነው የሚለን። ስለዚህ ኮንፊገር ማድረግ ይጠበቅብናል ማለት ነው። ይሄ ለማድረግ ከዚህ ወጣና እቺኛዋን ፓዝ ኮፒ አደርጋታለሁኝ። እቺን ኮፒ አደርግና እዚሁ ጋር ያለን ዚስ ፒሲ የሚለው ላይ እዚህ ጋር ማውዝ የሚታያችሁ ከሆነ ራይት ክሊክ ታደርጉና ፕሮፐርቲ ታረጋላችሁ። ክሊክ ታረጋላችሁ ፕሮፐርቲ ላይ ዘንድ እዚህ ጋር አድቫንስድ ሲስተም ሴቲንግ የሚል አለ። እዚህ ጋር ይሄን ክሊክ እናረጋለን። ከዛ በኋላ ኢንቫይሮንመንት ቫሪያብልስ የሚለው ጋር ክሊክ እናረጋለን። ዘንድ እዚህ ጋር እንደምታዩት ዩዘር ቫሪያብል የሚልና ሲስተም ቫሪያብል የሚል አለ። ሲስተም ቫሪያብል በሚለው ስር ኒው የሚለውን ክሊክ እናረጋለን። እንደ ቫሪያብል ኔም ጃቫ ሆም የሚል እንጠቀማለን። በካፒታል ሌተር እንጽፈዋለን። I don't think ካፒታል ሌተር ችግር ያለው አይመስለኝም፣ ግን የተለመደው እዛ ስለሆነ ጃቫ ሆም እንላለን። እንደ ቫሪያብል ቫልዩ ቅድም ኮፒ ያደረግናትን እዚህ ጋር ፔስት እናረጋለን ማለት ነው። ይሄን ካደረግን በኋላ ኦኬ ብለን እንወጣለን። እዚሁ ጋር አልጨረስንም። አንደር ሲስተም ቫሪያብልስ ፓዝ የሚለውን ክሊክ እናረግና ኤዲት የሚለው ላይ ክሊክ እናረጋለን። እዚህ ጋር ኒው የሚል እንጫናለን። ዘን ቅድም ክሬት ያደረግነውን ቫሪያብል ኔም እናስቀምጣለን። በፐርሰንት ሲምቦል መካከል እናደርጋለን ማለት ነው። ዘን ጃቫ አንደርስኮር ሆም ካለም በኋላ ፐርሰንት ሲምቦል እንደገና እናስቀምጥና እንደን ባክስላሽ እንላለን። ዘን ቢን የምትል ቢን ብለን እንጽፋለን። በካፒታል የምንጽፈው ዳዝ ማተር። ይሄን አረግና ኦኬ እንላለን። ግን እቺ ቢን የምትባለው ፎልደር ምንድናት የሚለውን ተመልሰን እናያለን። ኦኬ ላለኝ ዘን ኦኬ ላለኝ እዚህ ጋር ዘን ኦኬ ብዬወጣለሁ። ቢን የምትባለው ፎልደር እቺኛዋ ፎልደር ሆና የጃቫ ኮማንዶችን የያዘች ይሆናል ማለት ነው። ለምሳሌ ጃቫ የሚባለው አፕሊኬሽን የጃቫ ፕሮግራማችንን ኢንተርፕሬት ለማድረግ የምንጠቀምበት ኮማንድ ነው፣ ወይም ረን ለማድረግ ማለት ነው። ጃቫ ሲ የሚል አለ ሌላ I can find it እዚህ ጋር ያ ጃቫ ሲ የሚል አለ። ይሄ ደግሞ ኮምፓይል ለማድረግ የምንጠቀምበት ይሆናል። and ጃቫ በዚህ በሌተስት የጃቫ JDK ቨርሽናችን ሌሎች ኮማንዶችም ጭምር አሉን። ለምሳሌ ጄሼል የሚባል አለን which helps us to learn Java faster ጃቫን ለመማር በፍጥነት ለመማር የሚያስችለን ይሆናል። እሱን በሌላ ቪዲዮ የምንመለስበት ይሆናል። እዚህ ጋር ጄሼል የሚል ኮማንድ እና ሌሎችም ኮማንዶች ወይም ሌሎችም አፕሊኬሽኖች ይኖራሉ። እሱን አክሰስ ለማድረግ ነው የምንጠቀመው ማለት ነው። ይሄ ቢም ፎልደር እነዚህ ነገሮች የያዘልን ነው የሚሆነው። ናው ኮንፊገር አድርገን ጨርሰናል። ኮማንዶቻችን ይሰራሉ ወይ የሚለውን እዚህ ጋር ማየት እንችላለን። I can write Java C ሚል በጽፍ ይሄንን እንደ ውጤት ካገኘውኝ የጃቫ ሲ ኮማንዳችን በዊንዶውስ ሪኮግናይዝ ተደርጓል ማለት ነው፣ ወይም ኮማንድ ፕሮምፕታችን ሪኮግናይዝ አድርጎታል ማለት ነው።
ይሄንን እንድናደርግ ያስቻለን አሁን የሰራነው ኮንፊግሬሽን ይሆናል። the same is true for java የሚለውን ኮማንድ ብጠቀም jshell የሚባለው እንደዚሁ ኮማንድ ብጠቀም ይሄ የጃቫ ስቴትመንቶችን እየጻፍን ውጤት ወዲያው እንድናይ የሚያስችለን ይሆናል። so for example ለምሳሌ int x semicolon ባረግ ቫሪያብል ዲክሌር እያደረኩ ነው። ዘን እዚ ኤክስን አንድ ብጨምርበት ኤክስን ዋጋ በአንድ ኢንክሪመንት አደረኩት ነው። ኤክስ 0 ስለነበረ ኢኒሻላይዝ ስላላደረግን ምንም ውጤት አላመጣልንም። ሶ ኤክስ ላይ አንድ ብጨምር ናው ኤክስን ኢንክሪመንት ባደርግ ሶ በዚህ መልኩ ጃቫን ለመማር የሚጠቅመን ይሆናል። የጄሼል የሚባለው ኢንኬዝ ማታቁት ከሆነ በሚል ነው። የዚህ ቪዲዮ አካል አይደለም። so I just finished showing you how to configure JDK 21 በዚህ መልኩ ኮንፊገር ማድረግ እንችላለን።